ወደ አብ የሚሄድ አንድስ እንኳን የለም ይላል መጽሐፍ ሲናገር። በኢየሱስ ክርስቶስ እመኑ። በዘላለም ሕይወት የሚገኝበት እውነተኛ ደስታ እውነተኛ ሰላም የሚገኝበት ኢየሱስ ክርስቶስ ነው። ምድራዊ ሰላም ጊዜያዊ ነው። ምድራዊ ደስታ ጊዜያዊ ነው። እውነተኛ ሰላም፣ ዘላለማዊ ደስታ፣ ዘላለማዊ እረፍት የሚገኝበት ኢየሱስ ክርስቶስ ነው። በልጁ የሚያምን የዘላለም ሕይወት አለው ይላል። በእርሱ የማያምን ግን በአንድያ ልጁ ስላላመነ አሁን ተፈርዶበታል ይላል። ኢየሱስ ክርስቶስ ይወዳቸዋል። ኢየሱስ ክርስቶስ የተሰቀለው ለኃጢአተኞች ነው። በምንም አይነት ኃጢአት በምንም አይነት መምህሩስ ብትሆኑ ኢየሱስ ክርስቶስ ይወዳችኋል። ዓለም ሁሉ በሽተኛ ሕመምተኛ